ቤት ነው ያደርኩት እና ቁርስ በላን ቻው ማዬ ብላ ነበር አቅፋይ ላከችኝ። 3 ሰዓት ላይ ተደውሎ ነው ልጅ ታሞብሻን ተብሎ የተነገረኝ። ሰርጀሪ ላይ ነበርን ማንሳት አልችልም ነበር ስልክ ብዙ ጊዜ ሳይለንት አድርግ ነበር ስልኬን። ይዛን ከሳይለንት አላረኩትም እንደሆነ አላውቅም። ያን ቀን እንግዲህ እግዚአብሔር ስሚ ብሎ ነው መሰለኝ ሳይለንት ሳላረግ እጅህ ምንም ሌላ ስትራይል ግላብም ስትራይል ነው ጋውኑም የተቀቀለ ነው ሌላ ነገር ምንም መንካታችንም መጀመሪያ ቀን ታቀርባለህ ትለብሳለህ እና ሌላ እንትን ራን የሚያረገናል ራን ማለት በጣም ያቃብል እሱ ነው። ስልኩን አንስቶ ሲያነሳው ልጅ ታማባታለች የሚል ከዛ እንዴ አሁን እኮ ነው የመጣው ለሰዓት ነው እንግዲህ ለሰዓት ተመጣ ነው የጀመረ እንዴ አሁን እኮ ነው የመጣው እኔ የታመመ ልጅ የለኝም አልኩ። እንዴ ሲስተር ጊዜው እኮ አያስተማመንም እስኪ ተመልሰ ደውል ሲለው በቃ እንትን አልኩና ደወለ። አዎ ያበቂልሽ ልጅ ናት። በኋላ እንዴት እንደወጡ አለቀ። ሌላ ሰው ይተካ ተባለ ተተካ። ግላቤን ብቻ ነው ያለኩ ግላቤን ብቻ አውልቄ በቃ እንዴት የበረርኩ ሄድኩ። ሲስተር አበቂልሽ ከስራ ገበታዋ ተነስታ በድንጋጤ ወደ ተከራየችበት ቤት ብትደርስም ማንንም ማግኘት አልቻለችም። ታመመች የተባለችው ልጇ ህፃን ሄበናወትም ሆነ ሌላ ሰው በግቢ የለም ከአከራዩ አባወራ በስተቀር ማንም ሰው የለም። ልጆቹ ራሱ አይጠፉም ነበርና ውጭ ላይ ሜዳ ነው ይጫወታሉ። በጭራ ጸጥ ያለ ምንድነው የተፈጠረው ነው የምለውና ተከራይ አንድ ነበረች እሷም የለችም ዝግ ነው እኛ ቤትም ሲሄድ ዝግ ነው ማን ላናግር ጸጥ ያለ ነው። ዙሪያ ገባውን ቃኘች። ልቧ አንዳች ነገር እየነገራት ነው። ደጋግማ ብትጠይቅም ከማንም መልስ አላገኘችም። አከራዩዋ ምንም መልስ ሊሰጣት አልቻለም። በዝምታ ተቀምጦ ድምፅ አልባ የቴሌቪዥን ስክሪን ላይ አፍጥጦ በመኖሪያ ቤቱ ሶፋ ላይ በአርምሞ ተቀምጧል። ተመልሼ መጥቼ ገባው ቤት አሁንም እንደዛው እንደተቀመጠ ነው። በእናትህ አናግሬ ምን ሆነሃን ልጅ ታሞብሽ አንተ ብዬ እኮ ነው የመጣው እያልኩ ጮኋለሁ። ማንንም ስላላገኘው የምጠይቀው ሰው የለም እሱን ብቻ ነው ያገኘሁት። ምንድን ነው የተፈጠረው? እኔ ጨንቆኛን አናግሬ ልጅ ታሞብሽ አንተ ብዬ ነው የመጣው አልሰማሁም አለ። ዘመድ የለኝም ዘመዶች እናንተ ናችሁ እናንተም ብዬ ነው እዚህ ቤት የገባው። ላጠይቅልኝ ሰው እኮ አላውቅም ልጆቹ ሁሉ ቤት ናቸው ና እንዲህ ብሎ ወጣኛል። እኔ ሴት ጫማ የለኝም በባዶ እግሬ ነው ትምለው ና በዚህ ቅጡ ባለየበት የሆነውን የማወቅ ግብግብ ከሰዓታት ቆይታ በኋላ ህፃን ሄቨን ሲስተር አበቂልሽ ወደምትሰራበት ህክምና ተቋም መወሰዷ ታወቀ። ተያይዘው ወደ ቦታው ተመለሱ። ስትደርስ የተፈጠረውን ለማመን የሚከብድ ሆነም። እንደተደፈረች በሰው እጅ እንደሞተች እነሱም ሀዘንተኛ በቃ የራሳቸው ነው የሚመስልና ሁሉም የራሱ እንትን ነው በቃ ያለቅሰው። ደረስኩ ነኝ። ይሄ 5 ጣት ምልክት አለው። ታጥባለች። በጣም በረዶ ናት። ነጭ ናት። በጣም ደምታለች። መጀመሪያ የሄደ ሰው ተናግረዋል። ህፃናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናት እና ከዛ ባባዬ ታታ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷል። ያው ከደፈረ በኋላ አሸዋ ሳይቀር ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት። ቶሎ ነው ቀጫጫ ነች፣ ምንም አቅም የላት። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏ ሳይቀር አሸዋ ብቷል። ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር ኮመን ነው። ብዙ ነገር ታያለና ደፍሮ ቢተውልኝ ጥሩ ነበር። በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጦ ወስዶ ደግሞ የጣላትኛ በር ላይ ነው። በ25/11/2015 ዓ.ም ከጠዋቱ 4:30 አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋ ሂጅ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቱ አልፎ ደረስኩኝ። እንደ ደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቱ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር እዛ ቦታ ላይ ያው ተከሳሽንም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል።
በቃ የመረበሽ አብሮን ነበር። አዎ ወንጀል ወንጀል ቦታው ጋር አይደለም ከፈለገሌ ካስከሬ መርመራ ቦታ። አዎ ካስከሬ መርመራ ቦታ ላይ ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም ይያለ ያወራል። ስን ሰውዬ ተከታተልና ቆይተን ወደ አስከሬ መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ ፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ እህቴ ሄዳለች እኮ እህቴን ወስዳችኋታል ሌላ ቤት ሰብዷል ለምን ሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬሽ ከዛ በኋላ ምርመራ ሂደታችን ጀመር። በወቅቱ የሰው ማስረጃም የህክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች በአፏ ገብተው በአሰቃቂ ሁኔታ ህይወቱ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም በአፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው ማለት ነው። የሰማሁት ስራ ላይ እያለሁ ነው። ስራ ላይ እያለሁ ተደውሎ እንዲህ ሆና እሱ ተደፍራ ህይወቱ አልፏልና ለቅሶ ነው የተጠራሁት። እሷንም ህፃኗን አውቃታለሁኝ በቅርብ ጎረቤት ምንን ስለቆየ አውቃታለሁኝ እና እንትም ተስፋ ያስቆርጣል። የእውነት የራስ ያህል ነው የሚሰማ የራስ ልጅ ያክል ነው የሚሰማ። ሁኔታው የተፈጸመበት መንገድም በጣም አስቀያሚ ስለነበረ ደስ አይልም፣ ፊል ያደርጋል በጣም። ፖሊስ ይዞት ስለሄደ ፖሊስ ወስዶት አይደለ እስር ቤት ተጠርጣሪ ነህ ተብሎ እሱም ብቻም አይደለም በጊዜው ስለነበረች እህቴም ጭምር ሂዳ ነበር። በኋላ ነው የለቀቋት እና ሀዘናችን እንዳንጨርስ ወደ ነው የተነሳ ወዲያው ዳሱ ፈረሰ። ሀዘናችን እንኳ መጨረስ አልቻልንም ነበር እርስ በርሱ ሀዘንተኛው ሊጋደል። ከዛ ፖሊስም ኃላፊነቱን አንወስድም ልቀቁም በቃ 100% ራሱ ነው ገባ። በሶስተኛ ቀን ይመስለኛል የወጣው ከእስር ቤት ማንም አልጠየቀው ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ ጭራሽ ተበዳ እንደገና ተደበቂ ተባልኩ። ለምን መሳሪያ ይዞ እየዞረ ነው? መሳሪያ ይዞ ወጧን ሊገልሽ ነው። ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳት ሆነ። በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል። ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህፃናትም ሳይቀር እግዚአብሔር ይስጣቸው፣ በሴትነት ኮርቻለሁ። በጣም መርማሪ ፖሊሷን ስምንተኛ ጣቢያ ናት፣ በጣም ኮርችባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት አድርጋለች። መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሷን ግን ያው ምርመራውን ፈታኝ አድርጎብኝ የቆየ ቤተሰቦችም ናቸው፣ ጎረቤት ናቸው ለማጥፋትም ሁሉ እኔም እስኪዛትብኝ አታርፍም ወይ ለምንድን ነው የማታናግሪኝ ፍርድ ቤት ላይ ለምንድን ነው የማታናግሪኝ? እጅግ በጣም ፈታኝ ነው። ከሳሽ ከግል ተበዳይ ከሟች እናት ላይም የተለያዩ ተጽዕኖዎች ነበሩ። ቢሮ ድረስ ስራ ቦታዋ ድረስ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ እጅግን በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጁ ነው፣ ቤት ነዋሪ ነው፣ ተከራይ ናት እች ግለሰብ። የተለያዩ ተጽዕኖዎች ነበሩ። ቃላት የለኝም እንደምገልጸው። የህፃን ልቅሶ አይመስለኝም። መኪና ያዘው በሙሉ የሚያልፈው በሙሉ ታሪኩን ሲሰማ ይጠይቃል። በቃ የህፃን ልቅሶ አይመስልኝም። በቃ በጣም በጣም የተጽናን ነው። በቃ እንዴ በቃ ሰው የእኔ ሀዘን ብቻ አይደለም ለካ የሁሉም ሀዘን ነው በሚል ነው የተጽናን ነው። እጅግ በጣም ተጽዕኖ የነበረው ጉዳይ ነው የነበረ። በዚህም የተነሳ ያው ተከሳሽ ጌትነት ባይ 25 ዓመት ጽኑ እስራት እንዲቀጣ ተደርጓል። አዎ 25 ዓመት ጽኑ እስራት ተፈርዶበታል። በቂ አይደለም ድርጊቱ፣ ግድያ ብቻ አይደለም። አሸዋው ምላጭ መተልተሉ፣ እንደዛ ማንቆ አንገቷን እራሷን መከላከል ማትችል ህፃን፣ ይህ በቂ አይደለም። ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር።
አቃቢ ህግ ላይ በተመሳሳይ ያገዙንም አሉ ያላገዙንም አሉ። እነሱ ግን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው ብዬ ነው የተቀበልኩት። ከእግዜር ነው በሚል ነው እኔ ብዙ ቦታ ያልሰጠሁት። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህፃናት ሄቨን አሉና አስተማሪ ሰው የኔ ልጅ ብቻ አይደለችም እና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ይሰው ግን አልታወቀም። 4 ሰዓት ነበር የምሰራው ግን ከልጄ እና ከእህቴ ውጭ ማንም አያውቅም። 4 ሰዓት ነው የምሰራው። ቤት ወር ሙሉ ያላደርኩበት ሰዓቶች አሉ። ቤቴ ቋሚ ስራዬ እውላለሁ፣ ፓርታይም ሌላ ቦታ አድራለሁ፣ ተመልሼ መጥቼ እዚህ ቆም እውላለሁ። እኩል ነው ግን የምሰራው። እንቅልፍ ሳልተኛ ነው ግን እዛን ግን በጭራሽ እንትናል። በጣም ነው የምወዳት፣ በጣም ትለያለች እና ባዶ እጄን ገብቼ አላውቅም። እንግዲህ የጤናን ደሞዝ ታውቃለህ፣ የማይረባ ደሞዝ ነው እና እዛም ሰርቼ ግን እና እግዚአብሔር ይመስገን የሰው እርዳታ አልፈልግም፣ የሰው እንትን ማየት አልፈልግም። ሄብዬ አላውቅም፣ በጣም ጎበዝ ልጅ ናት፣ በጣም ጎበዝ ናት። በጣም የምትላትን የምትሰማ ጥፋት እንኳ አጥፍቶ ስትቆጣት እሺ ማዬ ብላ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳ መሳሰለት ብታካት በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ ከእድሜዋ ኦልሞስት 7 ዓመት ከ7 ወሯ ነው እስክትለየ ድረስ እና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ ማዬ ብር ሲኖር ልትገዥልኝ ትችያለሽ? አሁን እኔ የቁም ሬሳ ነኝ ምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና አሁን እንዳልኩ ያው በየቦታው እየተሳደድኩ ነው። ያው እነሱ ወንድማችን አልገደለም የገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም። ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ። ለምንድን ነው ከሙያሽ ውጭ ሌላ መስሪያ ቤት የገባሽ? መስራት አልቻልኩማ። የኛ ስራ አዳራለሁ፣ በማንኛውም ሰዓት መጥቶ ጉርቱ መሄድ ይችላሉ እና ቀይሪ በሚል ቀይር ሻይ ቤት ሳይቀር መጥቶ ቁጭ ይላሉ። ቁጭ ብሎ ማታቀው ሰው ነው የሚመጣው ብዬ ጊዜ እና እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ እነዚህ ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች። እና እኛ ምንችለውን ትሪት አድርገናል። ስጋት አላት። ሰዎቹ እስቲ ለአሁንም ይግባኝ ብለው እኮ በይግባኝ ነው ያለው ለሰበር ማለት ነው። አሁንም ራሱ ለመምጣት እኔ ለሰበር ይሻራል እያሉ እያስወሩ ነው ለመምጣት ስጋት አለኝ እያለች ነበር። እና ስጋቱ አላት። ሰዎቹ ማያርፉም። ግን ደግሞ ፖሊስ የሚችለውን ሂዷል። እስከ መጨረሻው ደግሞ መከታተል አለበት። ምንም እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ ያደባ መንፈስ አልተረጋጋም። ከሀዘን ለሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለ ሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት። የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው ጥቁር ለብሳ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል ነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳራ ድረስ ስትወጣ ጠዋት እህቶቹ አነቋት። እዛ ተደባደቡ። ፖሊስ ላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ። ከፍርድ በኋላ ነው እንግዲህ
ሀምስት አመት ከተፈረደበት በኋላ የተከሳሽ ቤተሰብ ይህን አይነት ድርጊት ውስጥ የሚያደርጉ ከሆነ እያደረጉም ከሆነ ነገ እነሱም በህግ እንደሚጠየቁና ማንም ከህግ በታች መሆኑን ሊያውቁት ይገባል። ማረፍም ስለሚጠበቅባቸው ብዬ ነው ይህን ማለት የምችለው። እንዳትሰራው እዛም መስራት አልቻልኩም። ለሶስተኛ ጊዜ ቤት ቀይሬ ያለሁ ቤት ቀይሬም እዛም በተመሳሳይ መጨረሻ ላይ በቃ ልቀቂ የሚለው ሰው በዛ። በቃ ልቀቂ ልቀቂ፣ እንዴ ልጄን አጥቼ ተበድዬ ሌላ በደል አይሆንም? በቃ ለልጅሽ የተደገሰው ድግስ ላንቺ ተደግሶ ቢሆንስ? እየተፈለግሽ አይደለ? ወጣሁ። አሁን የለውም። ከባህር ዳር ውጭ ነኝ። ከባህር ዳር ውጭ ስራማ የለኝም። እግዚአብሔር ይመስገን እንዳልኩ የባህር ዳር ሰው በጣም እዚህ አጋጣሚ መመስገን እፈልጋለሁ። በጣም ያገዙኝ ስራ ባልደረቦቼ፣ በቃ ጤና ተቋሞች በሙሉ እና እያዋጡ ሐኪሞቹ እያዋጡ እስካሁን ድረስ በእነሱ ላይ ነው ያለሁት እና አልቸገረኝም፣ እግዚአብሔር ይመስገን።